አስቀድሜ የሁሉ ጊዜ የበጎ ድሎች የመጀመሪያ ባለቤት የሆነውን ጌታን ስለዚህ አጋጣሚ ከልብ አመሰግናለሁ። በመቀጠል የቤተ ክርስቲያኒቱን ባለራይ ባላደራ እኔም እናንተም የምትወዱትን ሐዋርያው እስራኤልን የተወደደች ባለቤቱን እህታችን አናን አብረውት የሚሰሩትን ቪዥን ፓርትነርስ አገልጋዮች ነቢያት ሐዋርያት ፓስተሮችን እጅግ በጣም አድርጌ አመሰግናለሁ። የእግዚአብሔርን ህዝብ ማገልገል መታደል ነው። ይሄ ህዝብ ተራ ህዝብ አይደለም፣ ወፍ ዘራሽ አይደለም። የክርስቶስ ኢየሱስ ደም የፈሰሰለት እግዚአብሔር እንዳይኑ ብለን የሚጠነቀቅለት ህዝብ ነው። እናንተን ለማገልገል መጠራት መታደል ትልቅ እድል ነው። ስለዚህ እግዚአብሔርን ከልብ አመሰግናለሁ። ጌታን እስቲ አጨብጭባችሁ አመስግኑ። አገራችን ላይ ትናንት በይፋ በኢትዮጵያ ቴሌቪዥን የተጀመረ የሪኮንሲሊሽን ፕሮግራም አለ፣ የእርቅ ፕሮግራም። ጦርነት አይበጅም፣ በብሔሮች መካከል በወንድማማች መካከል እርቅ ይበጃል በሚል መሰረታዊ ሐሳብ አሁን ያለው ገዢ ፓርቲ ወይንም መንግስታችን በወንድማማች መካከል እርቅ እንዲፈጠር የራሱን አበርክቶ ያደረገ ነው። በዚህም ምክንያት ትናንት የሃይማኖት መሪዎች እኛን ደግሞ የሚወክሉን የምንወዳቸው ፓስተር ጻድቁ ተገኝተው ጸሎት ሲያደርጉ በቴሌቪዥን አይተናል። እንግዲህ የሚበጀው ጦርነት አይደለም፣ የሚበጀው ደም መላሽ መሆን አይደለም። የሚበጀው ተበድለንም ቢሆን ይቅርታ ማድረግ አገራችን ወደ ታሰበላት የብልጽግና ደረጃ ያመጣታል። እንግዲህ ይህንን ተሞክሮ ወስደን በቤተ ክርስቲያንም መካከል የሚበጀው መገፋፋቱ መጠላላቱ ሳይሆን እጅ ለእጅ ተያይዘን ወንጌል መስራቱ ነው። ክርስቶስ ለሁሉም ሰዎች ደሙን አፍሷል። ኢየሱስ ክርስቶስ የእግዚአብሔር ልጅ የኃጢአተኞች ወዳጅ ነው። የሚጠላው የሰው ልጅ የለውም። ስለዚህ ሁላችንም በጋራ ተስማምተን ወንጌልንም አገርንም የምናለማበት ጊዜ ቢኖር አሁን ነው። ወደ ቃሉ ከመምጣቴ በፊት አንድ ሐሳብ ልናገርና ቀጥታ ወደ ቃሉ መጣለሁ። ሁላችንም በአንድነት መኖር እንችላለን እንጂ ልዩ የሚያደርጉን ብዙ ምክንያቶች አሉ። ለምሳሌ ወደ አብያተ ክርስቲያናት ስንሄድ ዶክትሪናችን አይመሳሰልም። ምናከብራት የመካነ ኢየሱስ ቤተክርስቲያን በጻናት ጥምቀት ታምናለች። ምናከብራት ደግሞ የቃለ ሕይወት ቤተክርስቲያን በኢንፋንት ባፕቲዝም ወይንም በጻናት ጥምቀት አታምን። የዶክትሪን ልዩነቶች ቢኖሩንም አንድ የሚያደርገን ግን መሰረታዊ እውነት አለ። ያ መሰረታዊ እውነት የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት፣ እድገት፣ አገልግሎት፣ ሞትና ትንሳኤ ይሄ ለአንድ ክርስቲያን ሊያምነውና በሕይወቱ ሊተገብረው የሚገባ መሰረታዊ ጉዳይ ነው። የዶክትሪን ልዩነቶች ቢኖሩንም በኢየሱስ ሞትና ትንሳኤ የሚደራደር አማኝ አለ ብዬ አላስብም። ይሄ እውነት ይሄ ዋና እውነት ሁላችንንም አንድ ያደርገናል። ኢየሱስ ክርስቶስ የእግዚአብሔር ልጅ ከዘላለም ሞት ያመለጥንበት ብቸኛ የዘላለም ሕይወት ድልድያችን ነው። ሲያጨብጭቡና ለጌታ ክብር አምጡ። የማካፍላችሁ የእግዚአብሔር ቃል መሰረት ያደረገው ሐዋርያ ሥራ መጽሐፍ ምዕራፍ 5ን መነሻ በማድረግ የጌታን ቃል እናያለን። ሐዋርያ ሥራ የተጻፈው በመንፈስ ቅዱስ አማካይነት እግዚአብሔር ተጠቅሞበት በሐኪሙ ሉቃስ ነው። ሉቃስ የሐዋርያት ሥራንና የሉቃስ ወንጌልን ጽፏል። ጸሐፊውን ሉቃስን ከሌሎች የመጽሐፍ ቅዱስ ጸሐፊዎች ለየት የሚያደርገው ቤተ አይሁዳዊ ያልሆነ ከቤተ አሕዛብ ወገን እግዚአብሔር መጽሐፍትን ለመጻፍ የተጠቀመበት የእግዚአብሔር ሰው በእግዚአብሔር ዓለም ስኪን ዲስክሪሚኔሽን የቆዳ ልዩነት የለም። በእግዚአብሔር ዓለም የዘር ልዩነት የለም። በእግዚአብሔር ዓለም
የመደብ ልዩነት የለም። እግዚአብሔር ሰዎችን የሚያውቀው በልጁ በኢየሱስ ክርስቶስ በኩል። አንዳንዶቻችን ከሰሜን ነው የመጣነው፣ አንዳንዶቻችን ከምራም መተናል፣ ሌሎቻችን ከደቡብ መተናል። ከየትኛውም አቅጣጫ ከየትኛውም ብሔር እንምጣ ሁላችንንም አንድ የሚያደርገን እውነት አለ፣ ኢየሱስ። እነዚህን መለያዎች whether we believe በዚህ በመድር ላይ ጥለናቸው የምንሄድባቸው ጊዜያት አሉ። በዚህ አካል 100 ዓመት አንኖርም። በምንኖርበት ጊዜ የምንኖርበት መለያ አለን። ያንን መለያ እናከብራለን፣ እናደንቃለን፣ ብሔሮችን እናከብራለን፣ ቋንቋችንን እናከብራለን። ከዛ ባለፍ ግን ምድራዊ አይደንቲቲዎቻችን ዘላለማዊ አይደሉም። አንድ ቀን ሞት የሚባለው እስትንፋሳችንን ከአካላችን የሚለይ ጉዳይ ሲመጣ ተተነው የምንሄደው ጉዳይ ነው። በመድር ግን በሰማይ ያለውን አይደንቲቲ ወይንም ዜግነት የተቀበልንበት ምስጢር አለ። በጌታችን በኢየሱስ ክርስቶስ በማመን ያገኘነው እውነት ነው። ስለዚህ በቀለም እንለያይ እንጂ በብሔር እንለያይ እንጂ ባለን እምነት አንድ ነን። ያም አንድ ያደረገን ኢየሱስ ነው። እስቲ ጉባኤው ይጩና ኢየሱስ ይበል። ድገሙና ኢየሱስ በሉ። ደሃ ስለሆንክ አትፍራ፣ ኢየሱስ ይጠቀምብሃል። ሀብታም ስለሆንክ አትደንግጥ፣ ባንተም እግዚአብሔር መስራት ይችላል። በሰው ሁሉ ዘር በሰው ሁሉ ማንነት አልፎ መስራት የሚችል ታላቅ አባትና ጌታ አለ። ለሰው ሁሉ እኩል አመለካከት ያለው ሰውን እኩል የሚወድ ኢየሱስ ክርስቶስ አለ። ስለዚህ ወደ ዋናው ሐሳቤ ስመጣ ሉቃስ ቤተ አይሁዳዊ ያልሆነ ከቤተ አሕዛብ ወገን እግዚአብሔር መጽሐፍትን ለመጻፍ የተጠቀመበት ከ40 የመጽሐፍ ቅዱስ ጻፊዎች አንዱ እንደሆነ ከቃሉ እንረዳለን። ዛሬ ማካፍላችሁን እግዚአብሔርን ቃል ሐዋርያት ሥራ መጽሐፍ ምዕራፍ 5ን እንደዚህ የሚል ርዕስ ሰጥቼዋለሁ። ጊዜ ሚዛን ጊዜ ዳኛ ብዬ ሰብካለሁ። የሰማይ አምላክ እግዚአብሔር በ24 ሰዓት የጊዜ ቀመር ማያስ ከጊዜ ውጪ ሆኖ የሰው ልጆች በጊዜ የሚያስተዳድር ሊደረስበት የማይችል ታላቅ አምላክ። የእግዚአብሔር ታላቅነት እንደ ሰው ታላቅነት አይደለም። እግዚአብሔር የሰርፓሲንግ ግሬትነስ ባለቤት ነው። ሊደረስበት የማይችል ታላቅነት ያለው አምላክ ነው። ቢሆንም ግን ይሄ ታላቅ አምላክ እንደኔ ካለ ደካማ ሰው ጋራ በልጁ በኢየሱስ ክርስቶስ ደም አማካይነት ህብረት አድርጓል። እግዚአብሔር ታላቅ ነው ግን ማንንም አይንቅም። እግዚአብሔር ታላቅ ነው ድሃን አይንቅም። እግዚአብሔር ታላቅ ነው ያልተማረን ሰው አይንቅም። እግዚአብሔር ታላቅ ነው መንገድ ላይ የወደቀን ሰው አይንቅም። እግዚአብሔር ታላቅ ነው ኃጢአተኞችን አይንቅም። እግዚአብሔር የማይደረስበት የታላቅነት ባለቤት ነው። ቢሆንም ግን ሰው አይንቅም። ሐዋርያት ሥራ መጽሐፍ ምዕራፍ 5 ላይ እግዚአብሔር በሐዋርያቱ ሕይወት አነጋጋሪና አስገራሚ ታምራት እያደረገበት የነበረ ምዕራፍ ሐዋርያው ጴጥሮስ፣ ሐዋርያው ዮሐንስ፣ ሐዋርያው ያዕቆብ በኢየሩሳሌም ከተማ በመካከለኛው ምስራቅ መንግስት እንኳን የሚፈራው መንግስት እንኳን ሊቀላቀል የማይደፍረውን ሪቫይቫል አምጥቶ ሰዎች ካለመዳን ወደ መዳን እየመጡ ያሉበት ምዕራፍ እንደሆነ እናል። በዚህ ምዕራፍ ላይ ሁለት ባልና ሚስት መንፈስ ቅዱስ በኃይል በሚሰራበት ዘመን መንፈስ ቅዱስን ለማታለል ሞክረዋል። ቢሆንም ግን መንፈስ ቅዱስ በኃይል እየሰራ ስለነበረ በሐዋርያው ጴጥሮስ ፊት ቆመው መንፈስ ቅዱስን መዋሸት አልቻሉ። መንፈስ ቅዱስ በኃይል ሲሰራ የተደበቀ የልብ ሐሳብ ይገለጣል። መንፈስ ቅዱስ በኃይል ሲሰራ አገር ትጠበቃለች። መንፈስ ቅዱስ በኃይል ሲሰራ የወደቁ ሰዎች ይነሳሉ። መንፈስ ቅዱስ በኃይል ሲሰራ የሳቱ ሰዎች ይመለሳሉ። ቅድም እንደሰማነው ምስክርነት መንፈስ ቅዱስ በኃይል ሲሰራ ምናልባትም ጥቁር አንበሳ የግላኪም ቤት ሄደው ለመታከም
afford ማድረግ የማይችሉ ኢትዮጵያውያን ኤርትራውያን የዓለም ዜጎች በነጻ በመንፈስ ቅዱስ ጸጋ ይፈወሳሉ። በዚህ ክፍል ላይ መንፈስ ቅዱስ ይሰራ ስለነበረ ሐናንያ የተባለ ሰው መሬት ሸጦ ከመሬቱ ሽያጭ አስቀርቶ በከፍተኛ ሁኔታ መንፈስ ቅዱስ ይንቀሳቀስበት በነበረ በሪቫይቫሉ መሪ ባሪያው ጴጥሮስ ፊት መጥቶ መዋሸት ፈለገ። ሐዋርያው ጴጥሮስ የልቦና አይኖቹ የበሩ ሰዎች ስለነበረ ለምንድነው መንፈስ ቅዱስን መዋሸት የደፈርከው አለው። ከዛም በኋላ መጽሐፍ እንደሚናገረው ወደቀ ሞተ። ከዛ በኋላ አስተናጋጆች ሬሳውን አውጡ። ኤቦኑን ሳጣክ ሰፊራ የተባለች ሚስቱ በተመሳሳይ መልኩ በተመካከሩት መሰረት የተሸጠውን መሬት ሽያጭ ቀንሳ ከሶስት ሰዓት በኋላ ወደ ሐዋርያው ጴጥሮስ ቢሮ ገብታ መዋሸት ፈለገች። በተመሳሳይ መልኩ ወደቀች ሞተች። አስተናጋጆች አወጧት። መንፈስ ቅዱስ በኃይል በሚሰራበት ዘመን ውሸት ከፍተኛ ስፍራ አገኘ። ሌላው በዚህ ክፍል ላይ የምናየው ባሪያቱ የወት እግዚአብሔር በከፍተኛ ሁኔታ ይሰራ ስለነበር ሰው ዘው ብሎ ሊቀላቀላቸው አይደፍርም ነበር። እዚሁ ክፍል ላይ አንድ ነገር እናያለን። ሐዋርያው ጴጥሮስ አገልግሎት ስለበዛበት ጥላው እንኳን ቢነካን እንፈወሳለን ብለው ያሰቡ በሽተኞች ጥላ በሚወጣበት ጊዜ ሐዋርያውን ጴጥሮስን ጥላ ነክተው ከበሽታቸው ይፈወሱ እንደነበር ሐዋርያ ሥራ መጽሐፍ ምዕራፍ 5 ቁጥር 15 ይነግረናል። ምን ተጠብቀው ታላቁ ሪቫይቫል ወደ ኢትዮጵያ ባልተለመደ መንገድ ባራቀ ጊዜ ይመጣል። ቤተ ክርስቲያንን እግዚአብሔር ያከብራል። የእግዚአብሔርን አገልጋዮች እግዚአብሔር ያከብራል። ያ ሪቫይቫል ሲመጣ ያልተለመዱ ነገሮች በአዲስ አበባ በመድራችን በኢትዮጵያና በኤርትራ ይሆናሉ። የብዙዎችን ባይታበሳል። የወደቁ ይነሳሉ፣ ያዘኑ ይጽናናሉ። በደህነትና በኢኮኖሚ ድቀት ውስጥ ያሉ ሰዎች በብልጽግና ይትረፈረፋሉ። ስለዚህ አንድ የገባው ሰው ይጮህና መንፈስ ቅዱስ ይበል። ብዙ ሰዎች ከርኩሳን መናፍስት ከተለያየ ደዌ ከተለያየ ጭንቅ በመካከለኛው ምስራቅ በኢየሩሳሌም ከተነሳው ሪቫይቫል የተነሳ ነፃ ይወጡ ነበር። ይሄ ነፃ መውጣት ይሄ ፈውስ ይሄ ተአምራት ሰላም ያልሰጣቸው ሊቀ ካህናት ሰዱቃውያንና ፈሪሳውያን በሐዋርያቱ ሕይወት የተጀመረውን ሪቫይቫል በቁጣ ለማስቆም እንደተነሱ መንፈስ ቅዱስ ይናገራል። ይሄም ብዬ ወደ ዋናው ሐሳብ እመጣለሁ። ሊቀ ካህናቱ ግን የሰዱቃውያን ወገን ሆነው ከርሱ ጋራ የነበሩት ሁሉ ተነሱ። ቅንሃት ሞላባቸው። በሐዋርያቱ ላይ እጃቸውን ጭነው በሕዝብ ወይኒ ውስጥ አኖሯቸው እያለ የጌታ ቃል ይናገራል። ሪቫይቫሉ መነሳቱ እጅጉን ያስቆጫቸው በገበያ ቦታ የከበሬታ ወንበር ያጡ፣ አድማጭ ያጡ፣ ሰሚ ያጡ፣ ለእግዚአብሔር ቀንተናል ብለው በማስመሰል የሚናገሩ በልባቸው የመጽሐፍ ቅዱሱ ወይንም የእግዚአብሔር ቅናት ሳይሆን የሥጋ ቅናት የነበረባቸው ሊቀ ካህናቱ ሰዱቃውያንና ፈሪሳውያን በኢየሩሳሌም ከተማ በተነሳው ሪቫይቫል ሊደሰቱ ሲገባቸው የሕዝብ ሁሉ ፊት ወደ ክርስቶስ ኢየሱስ ስለዞረ በቅንሃት ተነስተው ሪቫይቫሉን ያራምዱ የነበሩትን ሐዋርያው ጴጥሮስንና የቀሩትን ሐዋርያት ወይኒ ቤት አስገብተው አሰሯቸው። የጌታ ጊዜ ካልደረሰ አንሞትም። የጌታ ጊዜ ካልደረሰ ልንከሰስ እንችላለን ግን አንታሰርም። የጌታ ጊዜ ካልደረሰ ጠላት ያሰበው ነገር በእኛ ላይ በቤታችን ላይ በትዳራችን ላይ በአገልግሎታችን ላይ አይሆንም። የእግዚአብሔር ጊዜ እስካልደረሰ ድረስ 24/7 ጥበቃ ውስጥ ነው ያለነው። ስለዚህ የሚያስፈራን የሚያስደነግጠን ነገር የለም። የማይታዩ ግን የሚታይ ሥራ የሚሰሩ ቅዱሳን መላእክቶች 24 ሰዓት በሳምንቱ 7 ቀን ከኛ ጋር አሉ። ወደ ዋናው ሐሳቤ ስመጣ ሐዋርያው ጴጥሮስ እና ሐዋርያው ዮሐንስ ታሰሩ። ወንጌል አይታሰርም።
ወንጌላዊ ሊታሰር ይችላል። መዝሙር አይታሰርም። ምናልባት ዘማሪ ሊታሰር ይችል ይሆናል። ግን በታሰርንበትም ይሁን በገባንበት ቦታ ወንጌል እንደ ሰደድ እሳት ይቀጥላል። ከዚህ በፊት የነበሩ በደርግ ዘመን ስለ ወንጌል የታሰሩ የእምነት አባቶቻችን ወይን ቤት ሙሽዋ አይደለም ያወጡት፣ መዝሙር ነው የዘመሩት። ምን ብለው ነው የዘመሩት? እግዚአብሔር ነው ኃያል ብለው ዘምረዋል። ዛሬም ይሄ ወንጌል በምንም በማንም ምክንያት ሊታሰርና ሊገደብ አይችልም። ወንጌል ጥሶ ይወጣል። የገባው አንድ ሰው ይጮህና በደንብ አሜን ይበል። ስራቸው ስላላለቀ በዛኑ ቀን እግዚአብሔር መልአክ ላከ። ዛሬም ለብዙዎቻችሁ መልአክ ይላካል። የሚያወጣ መልአክ ይላካል። የሚያግዝ መልአክ ይላካል። መልእክት ይዞ ከሰማይ ሰማያት መልአክ ይላክላችኋል። በደከማችሁ ጊዜ፣ አቅም ባጣችሁ ጊዜ፣ ተስፋ በቆረጣችሁ ጊዜ የሚያበረታ ውጊያችሁን የሚዋጋ መልአክ ይላክላችኋል። እነዚህ ወንጌል አርበኞች በታሰሩ ጊዜ በዛኑ ለሊት እግዚአብሔር መልአክ ላከ። የጌታ መልአክ ግን በሌሊት የወይኒው ደጅ ከፍቶ አወጣቸው። አንድ ሰው ከማከል ከፍቶ ያወጣኛል ይበል። በዘርማን ዘር እርግማን በመንገዳችሁ በበረከታችሁ ፊት ዝግ መንገድ ያለባችሁ ሰዎች ዛሬ በሚመጣው መልአክ አማካይነት በሩ ይከፈታል፣ ትወጣላችሁ። ኢኮኖሚያችሁ የተያዘ ኢኮኖሚያችሁ ይለቀቃል። ጤንነታችሁ ይለቀቃል። እግዚአብሔር ከመንገዳችሁ ላይ እንቅፋትን ጠርጎ ያስወግደዋል። የጌታ መልአክ የወይኒውን በር ከፍቶ ሐዋርያቱን አስወጣቸው። አስረናቸዋል ብለው ሲረጋጉ ሐዋርያው ጴጥሮስ በከተማው አደባባይ ላይ ወንጌል ስብከት ቀጥለዋል። አንድ የገባው ሰው እቀጥላለሁ ይበል። ድገሙና በሉ እቀጥላለሁ በሉ። ደጁን ከፍቶ አወጣቸው። ሂዱ ቆማችሁ የዚህን ሽወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። በሰሙም ጊዜ ማልደው ወደ መቅደስ ገብተው አስተማሩ። ግን ሊቀ ካህናቱ ከእርሱ ጋር የነበሩ መጥተው ሸንጎውን የእስራኤልን ልጆች ሽማግሌዎችን ሁሉ በአንድነት ጠሩ። ያመጧቸውም ዘንድ ወደ ወይኒ ላኩ። ሌሎች መጥተው በወይኒ አላገኟቸውም። ተመልሰውም ወይኒውን በጥንቃቄ ተዘግቶ ጠባቂዎቹ በደጁ ፊት ቆመው አገኟቸው። በከፈቱም ጊዜ ግን በውስጡ አንድ ሰው እንኳን አላገኙ። ጠባቂው አለ፣ በሩ በጥንቃቄ ተቆልፏል። ግን ሐዋርያቱ ተፈተዋል። እንዴት ተፈቱ? እንዴት እንደተፈቱ አላቅም። በሩ ሳይከፈት ነው የተፈቱት። በጥንቃቄ ተቆልፎ ነው የተፈቱት። ጠባቂዎች እንቅልፍ ሳይወስዳቸው ጠባቂዎች እያሉ ነው መላእክት ሐዋርያው ጴጥሮስንና ሌሎች መላእክትን ከወይኒ ያወጧቸው። ዛሬ በነቢያት መንፈስና በእግዚአብሔር ቃል እናገራለሁ፣ በሕይወታችሁ ላይ ሱፐር ናቹራል የሆነ ታምራት ይሆናል። ከልዕለ ተፈጥሮ በላይ የሆነ ታምራት እግዚአብሔር ያደርጋል። ሳይንቲስቶች፣ ሊቃውንት፣ ምሁራን በምንም መንገድ የማይገምቱትን ነገር እግዚአብሔር በሕይወታቸው ያደርጋል። ከሳይንስ በላይ የሆነ ከልዕለ ተፈጥሮ በላይ የሆነ ከግምት በላይ የሆነ ተአምራት በመለኮታዊ አሰራሩና አደራረጉ በሕይወታችሁ ላይ ያደርጋል። ታስራችኋል፣ ትፈታላችሁ። አዝናችኋል፣ ትጽናናላችሁ። ወድቃችኋል፣ ትነሳላችሁ። ተርባችኋል፣ እግዚአብሔር በበረከቱ ያጠግባችኋል። የገባው አንድ ሰው ይጩና በደንብ አሜን ይበል። ጠላቶቻችሁ በጥንቃቄ ነው የቆለፉባችሁ። ጠላቶቻችሁ ያቆሟቸው ዘብ ጠባቂዎች፣ ጠንቃቃዮች ናቸው። ቢሆንም ግን ከነሱ አቅም በላይ የሆነ መልአክ ተልኳል። ሱፐር ናቹራል የሆነ ትልቅ ኃይል ያለው ማንም ሊቋቋመው የማይችል ድግምት፣ ጥንቆላ፣ መተት፣ የሰፈር ሟርት፣ የአገር ወሬ የማይዘው መልአክ እናንተን ከገባችሁበት ወይኒ ለማውጣት መጥተዋል። እስኪ አንድ ሰው ይጩሁና በደንብ አሜን ይበል። ሃሌሉያ። ከዛ እንደገና ስብሰባ ተደረገ። በስብሰባው ላይ የሐዋርያቱን አገልግሎት ለማስቆም ፈሪሳውያን፣ ሰዱቃውያን፣ የሕግ መምህራን መምከር ጀመሩ። እንዴት ነው እነዚህን ሰዎች የምናስቆሟቸው ብለው ሲመክሩ ከመካከላቸው በጣም የሚከበር እውቀት ያለው ምናልባት በዚህ ዘመን ቢኖር ኖሮ የፒኤችዲ የትምህርት ደረጃ ያለው
እንዳዋርያው ጳውሎስ ያሉ ሰዎችን ያሰለጠነ ሙር ሰው እየተማከሩ ያለ ጁና ጨብጭቦ እስቲ አንድ ሐሳብ አለኛል ላምበው ሐሳቡን ምራፍ 5 ቁጥር 44 ላይ ያለውን እናንብብና እንጨርሳለን። ነርሱም ሲሰሙ በጣም ተቆጥተው ሊገሏቸው አሰቡ። ሲ አንድ ሰው አልሞትም ይበል። ሲ አልሞትም በሉ። ሐዋርያው ጴጥሮስ ሐዋርያው ዮሐንስ የፈጸሙት ወንጀል አልነበረም። ያደረጉት ነገር ቢኖር ወንጌል ነው የሰበኩት። በሽተኛ ነው የፈወሱት። እስረኛ ነው ነጻ ያወጡት። ግን በዚህ ድርጊታቸው የተበሳጩ ፈሪሳውያን ሰዱቃውያን ጻፍ ሊገሏቸው ተቆጥተው የተማከሩ ያለ ገማሊያ የሚባለው በህዝብ ዘንድ የሚከበር የሕግ አስተማሪ ፈሪሳዊ የሆነ ሰው አጨብጭቦ እንዲያላቸው የመልእክቴ ዋና ክፍል እዚህ ጋር ነው ያለው። እንዲያላቸው የእስራኤል ሰዎች ሆይ ስለነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስተ ነበርና 400 የሚያክሉ ሰዎች ከርሱ ጋራ ተባበሩ። ርሱም ጠፋ። የሰሙት ሁሉ ተበተኑ እንደምናምንም ሆኑ። ከዚህ በኋላ ሰዎች በተጻፈበት ዘመን የገሊላው ይሁዳ ተነሳ። ብዙ ሰዎች አሸፍቶ አስከተለ። ርሱም ጠፋ። የሰሙትም ተበተኑ። አሁንም እላቸዋለሁ ከነዚህ ሰዎች ተለዩ ተዋቸው። ይሐሳብ ወይንም ይስራ ከሰው እንደሆነ ይጥፋልና ከእግዚአብሔር እንደሆነ ግን ታጠፋቸው ዘንድ አይቻላችሁም። በርግጥ ከእግዚአብሔር ጋራ ስትጣሉ ምናልባት እንዳትገኙ። ግዜ ዳኛ ግዜ ሚዛን አንዳንዱን ልክ መሆኑን እምናቀው በግዜ ውስጥ ነው። ቸኩለን ያጸደቅነውን ግዜ ወደ ብርሃን ያወጣውና ተሳስቼ ነበር እንላለን። የዛሬ 6 አመት ይሄን ያልኩት በስተት ነው። ይሄን ውሳኔ የወሰንኩት በስሜት ነው። ግን በጊዜ ሂደት እነቱን አውቃለሁ እነቱን አይቻለሁ ብለን ንሳን ገባለን። ልክ ነው ያልነው ልክ ላይሆን ይችላል። ልክ አይደለም ያለው ደግሞ ልክ ሊሆን ይችላል። እነቱን ወደ አደባባይ የሚያወጣው ጊዜ ነው። ጊዜ ይሾማል። ጊዜ ይሽራል። ጊዜ ይነቅላል። ጊዜ ይተክላል። በጊዜ የማይያዘው የሰማይና የምድር አምላክ እግዚአብሔር ሰውን በአራት የጊዜ ገደብ ሚዛን ላይ አስቀምጦ ይመዝናል። ዳዊት በገዛ ዘመኑ እግዚአብሔርን ሐሳብ ካገለገለ በኋላ ምን አደረገ? አንቀላፋ። በተሰጠው ዘመን ያገለገለው እግዚአብሔርን ሐሳብ ነው። ያ ማለት ግን ጦርነት አልነበረበትም ማለት አይደለም። ሳሚ አዋራ የበተነ ረግሞታል። ያብራኩ ክፋይ ልጅዋብ ሴሎም ተነስተውበታል። ኩዴታ ወይንም ደግሞ የስልጣን ለመቀማት ሞክሯል። ሳኦል አጋንንቱን ባባረረለት ተደጋጋሚ ጊዜ ጦር ወርውሮ ከግርግዳ ጋር ለማጣበቅ ሞክሮ ዳዊት ተቀብቶ ወደ ንግስና ለመምጣት ረጅም አመታት ፈጅቶበታል። ለመበቀል እድሉንና ጊዜውን ቢያገኝም በተቀባው ሳኦል ላይ ጄን አላነሳም ብሎ ከቀሚሱ ጫፍ ብቻ አስቆርጦ የተቀባውን እኔ አልገለውም የቀባው እግዚአብሔር ራሱ ያንሳው ብሎ ለእግዚአብሔር ፍርዱን አሳልፎ ሰጥቷል። ገማሊያ ከተሞክሮ እንደዚህ አለ። ቴዎዳስ የሚባል ሰው በአንድ ወቅት ተነስተ ነበር። 400 የሚያክሉ ተከታዮች ነበሩት። ሰው ሁሉ ጉድ ብሎ ነበር። ግን በስተመጨረሻ እሱ ሞተ። ተከታዮቹ ተበተኑ። ቀጥሎ ደግሞ ከሱም በኋላ የተነሳ ሰው ነበር የገሊላው ይሁዳ። ብዙ ሰዎች አሸፍቶ ነበር። መሪው ሞተ። ተከታዮቹ ተበተኑ። ምናልባት አሁን ከሐዋርያቱ ጋር ባላችሁ ጉዳይ እስቲ ሐዋርያቱን ተዋቸው ጊዜ ይዳኛቸው
ከእግዚአብሔር ካልሆኑ ይጠወልጋሉ። ከእግዚአብሔር ካልሆኑ ይጠፋሉ። ያስነሳቸው እግዚአብሔር ካልሆነ ይበተናሉ። ምናልባት ደግሞ ስልጣን አለን ብላችሁ ከተማው የኛ ነው ብላችሁ ጊዜው የኛ ነው ብላችሁ እግዚአብሔር ባስነሳቸው ሰዎች ላይ አመጽ ያደረጋችሁ ከሆነ የምትጣሉት እግዚአብሔር ከቀባቸው ካዋሪያቱ ጋራ ሳይሆን ከቀባቸው ከእግዚአብሔር ጋራ ስለሆነ ከእግዚአብሔር ጋራ ስትጣሉ እንዳትገኙ። ከእግዚአብሔር ጋር የሚጣሉ ምን ያደርጋሉ? ይደቃሉ። ከእግዚአብሔር ጋር መጣላ ከባድ ነው። ባንድ ኦክቴሊ እንደዚህ ያለ ልጆቼ የምታረጉት ነገር ሰምቻለሁ። በመግባለት በቤተ መቅደስ አከባቢ ጸሎት ከሚያደርጉ ሴቶች ጋር የምታረጉት ዝሙት ሰምቻለሁ። እንዲሁም ደግሞ ለእግዚአብሔር የሚገባውን የመጀመሪያ መስዋዕት ለእግዚአብሔር ማቅረብ ሲገባችሁ የሰባውን ለራሳችሁ ቀድማችሁ እንደምትመገቡ ሰምቻለሁ። ካህኑን አፊንን እና ፊናስን ነው የሚለው። ለእግዚአብሔር ቅድሚያ አልሰጣችሁ ህይወታችሁ በጽድቅና በቅድስና አይደለም ያለው ካለ በኋላ ከሰው ጋራ ብትጣሉ እግዚአብሔር ይፈርድላችኋል። ከእግዚአብሔር ጋር ብትጣሉ ማን ይፈርድላችኋል? ከእግዚአብሔር በላይ ማን አለ? ማንም። የአሜሪካ ፓርላማ ከእግዚአብሔር በላይ አይደለም። የኢትዮጵያ መንግስት ከእግዚአብሔር በላይ አይደለም። ይሄን ልናገር ቅርብ ጊዜ መካከለኛው ምስራቅ ኪዳን ያላት ሀገር እስራኤል ላይ ኒኩለር አፈነዳለው ይላሉ የነበሩት የኢራን ፕሬዝዳንትና የውጭ ጉዳይ ሚኒስተር ጎብኝተው ሲመጡ ተመልሰው ወደ ዋናው ከተማ ወደ ኢራን መምጣት አልቻሉም። መንገድ ላይ ሄሊኮፕተር ክራሽ አድርጎይንም ተከስክሶ ሞቱ። ገላለው ያለው ስለመኖሩ እርግጠኛ አይደለም። ሞታለው ያላችሁ እናንተም ስለመሞታችሁ እርግጠኛ አትሁኑ። ሞትና ህይወት በእግዚአብሔር እጅ ነው ያለው። ሶቨሪን እግዚአብሔር ነው። ለዋላዊ እግዚአብሔር ነው። ከፈለገ የሚገድል እግዚአብሔር ነው። ከፈለገ የሚያኖር እግዚአብሔር ነው። ከእግዚአብሔር በላይ አዲስ አበባ ላይ የለም። ከእግዚአብሔር በላይ አፍሪካ ላይ የለም። ከእግዚአብሔር በላይ ዓለም ላይ የለም። እግዚአብሔር ታላቅ ነው። እግዚአብሔር የነገስታት ንጉስ ነው። እግዚአብሔር የጌቶች ጌታ ነው። እግዚአብሔር ያያላን ኃያል ነው። የገባው አንድ ሰው ይጭሁና በደንብ አሜን ይበል። እግዚአብሔር አለ። አትጨነቁ። God is in control of everything. ከእግዚአብሔር ቁጥጥር ውጪ የሆነ ባለማችን ላይ የተከናወነ ያለ ምንም ነገር የለም። ዘማሪዎቹ እንደዚህ ያሉ ምድር ብትናወጥ ተራሮች ወደ ባህር ልብ ቢወሰዱ አንፈራም አሉ። ለምን? እግዚአብሔር መጠጊያችን ነው። አንድ ሰው ይጮህና እስቲ እግዚአብሔር ይበል። ስለዚህ ምትጣሉት ከእግዚአብሔር ጋር እንዳይሆን ተጠንቀቁ። ተዋቸዋል። 21ኛው ማለት አንደኛው ክፍለ ዘመን ላይ የጀመረው የወንጌል እሳት እስከ አንደኛው ክፍለ ዘመን ድረስ 2.4 ቢሊዮን ተከታይ አፍርቷል። በዓለም የሃይማኖት ቁጥር የመጀመሪያውን ደረጃ የሚይዘው ክርስትና ነው። ይሄ ክርስትና የጀመረው በአንደኛው ክፍለ ዘመን በሐዋርያቱ አገልግሎት በኢየሩሳሌም ነው። ወንጌልን ማቆም ስላልቻሉ እስከ 21ኛው ክፍለ ዘመን ድረስ ወንጌል እንደ ሰደድ እሳት እየተከታተለ ነው። በአዲስ አበባም ያሉ ካሉ ይስሙ። ወንጌል አይቆምም። ወንጌል አይቆምም። ወንጌል ይቀጥላል። ወንጌል ስራ ላይ ነው። ወንጌል ፓርላማ ገብቷል። ወንጌል ቤተ መንግስት ገብቷል። ወንጌል ሆስፒታሎች ውስጥ ገብቷል። ወንጌል ካምፖች ውስጥ ገብቷል። ወንጌል ዩኒቨርሲቲ አለ። ወንጌል ኮሌጅ አለ። ወንጌልን ለማጥፋት መሞከር በራስ ላይ አደጋን መጥራት ነው። ወንጌል እንደ ሰደድ እሳት ይቀጣጠላል። የገባው ሰው ይጮህና በደንብ አሜን ይበል። ሃሌሉያ! ሃሌሉያ! ኢየሱስን ያዘ አይሞትም። ኢየሱስን ያዘ አይጠፋም። ኢየሱስን ያዘ መታሰቢያው አይደበዝዝም። ኢየሱስን ያዘ ዘሩ ይባረካል። ኢየሱስን ያዘ ታሪኩ ይለወጣል። ሐዋርያት አልጠፉም። ፈሪሳውያን የሉም። ሰዱቃውያን የሉም። ጸሐፍት የሉም። የሕግ አማካሪዎች የሉም።
ሐዋርያት በሕይወት ባይኖሩም ግን ወንጌላቸው ከመቃብር በላይ ዛሬም ያወራል። ተግባራቸው ዛሬም በበጎ ይነሳል። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ይሄን ብዬ ልጨርስ። ያለ ወንጀላችሁ የተወነጀላችሁ ካላችሁ ምናልባት የገንዘብ አቅም ስለሌላችሁ ጠበቃ መቅጠር ስለማትችሉ በእውነት ለሚመሰክሩላችሁ ሰዎች እምታደርጉት ስጦታ ስለሌለ ባሰት የተከሰሳችሁ ሰዎች ካላችሁ ይሄን ብዬ ጨርሳለሁ። ጊዜ ዳኛ ነው። ጊዜ ሚዛን ነው። የጊዜ ባለቤት ደግሞ እግዚአብሔር ነው። ሰማይ ሰማት ላይ ቆሞ ነገሮችን የሚቆጣጠረው እግዚአብሔር ነው። ስለዚህ ዳኛው እግዚአብሔር በኢትዮጵያ ምድር በጽድቅ ዳኝነት ያልፋ። የገባው ሰው ይጮህና በደንብ አሜን ይበል። ሐዋርያቱ የተከሰሱት ኢየሱስ አትበሉ ተብለው ለምን ካላችሁኝ ኢየሱስ የሚለው ስም ጠላት መንደር ላይ አደጋ ያመጣ ስለሆነ ችግር የለም ሌላውን ግን ኢየሱስ አትበሉ ነው የተባሉት። እኛ ደግሞ ኢየሱስ አለ ማለት አንችልም። ሲያንድ ሰው ኢየሱስ ይበል። ጠዋት ኢየሱስ፣ ማታ ኢየሱስ፣ አውሮፕላን ላይ ኢየሱስ፣ ባስ ላይ ኢየሱስ፣ ባህር ላይ ኢየሱስ፣ ሲቸግረን ኢየሱስ፣ ሲጨንቀን ኢየሱስ። ይሄንን ስም አለ መጥራት አንችልም። የገባው ሰው ይጮህና ኢየሱስ ይበል። ስለ ኢየሱስ ተከሰ ከሆነ ኢየሱስ ነጻ ያወጣል። ሲበደም አሜን። ሐዋርያው ጴጥሮስ ዝም በሉ ሲል አይ ከኛ ምንታዘዘው ሰውን ሳይሆን እግዚአብሔርን ነው አለ። የምንሰማው ሰውን አይደለም የሰማይና የምድር ፈጣሪ እግዚአብሔርን ነው። እናንተን በማስደሰት እናንተን በመታዘዝ የኢየሱስን ስም ባለመጥራት እግዚአብሔርን አንበድልም ኢየሱስን እንጠራለን አለ። ይሄን ብዬ ልጨርስ። መዝሙር 10 ላይ በጣም የምታቁት ቃል የጌታ ቃል እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው፣ ሁሉ ጊዜ አይቆጣም። ትንቢተ ናሆም መጽሐፍ ምዕራፍ 1 ቁጥር 3 ላይ የጌታ ቃል እንዲህ ይላል። እግዚአብሔር ትግስተኛ ነው፣ ኃይሉም ታላቅ ነው፣ በደለኛው ንጹህ ነው ኃይልም። እግዚአብሔር በወጀብና ባውሎ ንፋስ ውስጥ መንገድ አለው። እስቲ አንድ ሰው ይጮህና መንገድ አለው ይበል። የተጨነቃችሁ መንገዳችሁ የተዘጋ የፈራችሁ አሁን ከምኖረው ኑሮ ብሞት ይሻላል ያላችሁ ከዚህ አዳራሽ ሳትወጡ በህይወት መኖራችሁን እያደነቃችሁ ትወጣላችሁ። አትሞቱም። ለምን? እግዚአብሔር በወጀብና ባውሎ ንፋስ ውስጥ መንገድ አለው። የማይሆነው ይሆናል። ያልተሳካው ይሳካል። የተዘጋው ይከፈታል። ለምን? እግዚአብሔር በወጀብና ባውሎ ንፋስ ውስጥ መንገድ አለው። ኤምቢኤ ወደ ጸሎት እንግባ። አጠቃላይ የዳንኤል መጽሐፍ ሐሳብ ስለ ሶቨሬኒቲ ኦፍ ጋድ ነው የሚያወራው። እግዚአብሔር ለዋላዊ ነው የሚል ሐሳብ ነው ያለው። ዳንኤል ማለት ደግሞ የስሙ ትርጓሜ እግዚአብሔር ዳኛዬ ነው ማለት ነው። በሰው ሀገር በግዞት ምድር የሰማይ አምላክ እግዚአብሔር ለዳንኤል ሞገስና ዳኛ ሆኖለታል። በናቡከደነጾር ግዛት፣ በዳሪዮስ ግዛት፣ በመንግስታት ዘመን ሁሉ ዳንኤል ገዢ ነበር። ለምን? በእግዚአብሔር ዳኝነት ያምናል። ምንም እንኳን አገሩ ባይሆንም በባቢሎን ምድር ላይ ሲቲዝን ባይሆንም በዛ ምድር ላይ ተጽዕኖ ፈጥሮ ያለፈ እግዚአብሔር ሰው። እግዚአብሔር ዳኛችሁ ነው። ፍትህ በጠፋበት ዘመን እግዚአብሔር ፍትህ ይሰጣችኋል። ብቻችሁን አይደላችሁም፣ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ዳኛዬ ነው የሚል አንድ ሰው ይጮህና በደንብ አሜን ይበል። ዛሬም ባለንበት ምድር ላይ ዳኞች ይሳሳታሉ። ሁሉን ዳኞች አላልኩም። አንዳንድ ዳኞች ጉቦ ተቀብለው ፍትህ ያዛባሉ። አንዳንድ ጠበቆች ለእውነት መቆም አልቻሉም። ግን በምንም መንገድ ፍትህ የማያዛባው ኃጢአተኛውን ጻድቅ ጻድቁን ኃጢአተኛ የማይለው እግዚአብሔር ዛሬ በዚህ ጉባኤ ያልፋል። ሲያንድ ሰው ይጮህና እግዚአብሔር ዳኛዬ ነው ይበል። ይህን ብላችሁ ወደ ጸሎት ልግባ። ጊዜ ይበሉ። ጊዜ ዳኛ፣ ጊዜ ሚዛን፣ ጊዜ ዳኛ፣ ጊዜ ሚዛን። ይህን ጨምሬ ልጨርስ። ናቡከደነጾር ትንሽ ታበየ።
በሰገነቱ ላይ ቆሞ ለክብሬ ለግርማዬ ያሰራሁት አለ። ትንሽ ታበ። ከዛ እግዚአብሔር ከሰማይ ድምጽ ላከ። አብኩደ የነጹር ተዋርዶ እንደ በሬ ሳር መብላት ጀመረ። ሌላ ደግሞ እምታውት ስለ ዳሪዮስ ይህንን ሁሉ ፍቼ የፈታው ዳንኤል ግርግዳው ላይ አንድ የተጻፈ ጽሑፍ ነበር። ማኔቴክል ፋሪስ የሚል እና ማኔቴክል ፋሪስ የሚለው ጽሑፍ አንደኛው ትርጉሙ ተመዝነ ቀለ ተገኘህ ነው የሚለው። እግዚአብሔር ሚዛን አለ ወይ ካላችሁኝ አለው። የእግዚአብሔር ሚዛን ነገሥታትን ይመዝናል። የእግዚአብሔር ሚዛን ፓስተሮችን፣ ነቢያትን፣ ሐዋርያትን፣ ያውራጃ መሪዎችን፣ ዳኞችን ይመዝናል። እግዚአብሔር ሰውን የሚመዝንበት ሚዛን አለ። በእግዚአብሔር ሚዛን ተመዝኖ ቀሎ ስለተገኘ እግዚአብሔር ከንክስና ስልጣኑ አወረደው። እግዚአብሔር ሚዛን አለው። እግዚአብሔር እውነተኛ ዳኝነት አለው። ጊዜ ሚዛን፣ ጊዜ ዳኛ። ጸልያለሁ። እሻሬ ገና ወደዚህ ጉባኤ መጣችሁ ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ ግል አዳኛችሁ አርጋችሁ ያልተቀበላችሁ አዳዲስ ሰዎች ብትኖሩ ወደ ጸሎት ከመግባታችን በፊት ለእናንተ ጥሪ እናደርጋለን። እጃችሁን አሳዩ። አዲስ ሰው ዛሬ ገና የመጣ ጌታን መቀበል የሚፈልግ አዲስ ሰው እጅ አውጣችሁ ቁሙ። በአክብሮት በፍቅር ቁሙ። ባላችሁበት ቁሙ። በእግሮቻችሁ ቁሙ። ጌታ ኢየሱስን አላውቅም መቀበል ፈልጋለሁ ምትሉ ወደፊት ነው ወርዷቸው። ና እኔ ወንድም ኑ ቶሎ ቶሎ ይያላችሁ አሳልፏቸው። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ከዘላለም ሞት አሁን ያድናል። ሲየመጡ ያሉትን አጨብጭቡላችሁ። እግዚአብሔር ይባርካችሁ። ኢየሱስ ይወዳችኋል። እዛው ጋር ጌታ ኢየሱስ ይወዳችኋል። ጌታ ኢየሱስ ይወዳችኋል። ቶሎ ቶሎ ይያላችሁ። የመዳን ቀን ነገ አይደለም ዛሬ ነው። ኢየሱስ ይወዳችኋል። ነይኔ እህት አትፍሪ። ናይኔ ወንድም አትፍራ። ተነስ። የመዳን ቀን ነገ አይደለም ዛሬ ነው። ምንም ያስፈራ ነገር የለም። ና እየመጣችሁ ያላችሁ ጌታ ይባርካችሁ። ቶሎ ቶሎ ይያላችሁ። ውጡ። ከጭንቅ ያሳርፋችኋል ጌታ። ከሞት ያሳርፋችኋል። ከግራ መጋባት ያሳርፋችኋል። ቶሎ ቶሎ ይያላችሁ ነው። ከዚህ በኋላ ሰፊ ጸሎት አለ። ቶሎ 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 ይያላችሁ። እግዚአብሔር ይባርካችሁ። አሳልፏቸው። እሺ እጃችሁን ከፍ አድርጉ። አብረን በጋራ እንጸልያለን። ጌታ ኢየሱስ ሆይ ዓለምን ሰይጣንን ክደን ኢየሱስ ክርስቶስን ሕይወታችን ጌታ አዳኝ አርገን ዛሬ ተቀበለን። የተቀበልነውን ጌታ ላንተው ላንክደው ቃል እንገባለን። እግዚአብሔር ጸጋ እንዲሰጠን አቅም እንዲሰጠን እንጠይቀዋለን። ኢየሱስ የሕይወታችን ብቸኛ ጌታና ከአገልጋዮች ጋር ይሄዳሉ። ሌሎች ቆመን እንጸልያለን። ሲቆመን እንጸልይ። ሃሌሉያ ሃሌሉያ ሃሌሉያ። እጆቻችሁን ዘርጉን ጸልያለን። ከዛ ደግሞ እግዚአብሔር ሰው መጥቶ ይጸልይልናል። እጆቻችሁን ዘርጉ። ጥሩት። የሚያማችሁ ያዘናችሁ ፍትህ የምትፈልጉ እግዚአብሔር ዛሬ በጽድቅ ይፈርድላችኋል። ሌንታ ፓራዲ ካማሶፕራዲ አሎራ። ጆቻችሁን ከፈርጉ። መንፈስ ቅዱስን ጥሩ። ሲጉባኤው እሳት ይበል። ድገሙና በሉት። ሲለመጨረሻ አጠገባችሁ ያለውን ሰው ወንድም ወይንም እህት ያዙና ጸልዩለት። በልሳኖች ምጸልዩ በልሳኖቻችሁ ጸልዩ። ለጻድቁ መልካም ይሆንልሃል በሉት ይላል መጽሐፍ ቅዱስ የእግዚአብሔር ቃል። keep on praying። አጠገባችሁ ካለው ሰው ሌብሮዶ ሳፕራዲያ ሎራ ካንታባራሺ ካታላቦራ። ሁሉ ሰው ይጸልይ። እሳት HIVን የሚበላ እሳት፣ ካንሰርን የሚበላ እሳት፣ ኩላሊት ላይ የተቀመጠን ደዌ የሚነቅል የመንፈስ ቅዱስ እሳት፣ የጡት ካንሰርን፣ የአእምሮ ቲዩመርን የሚያነሳ፣ እውርነትን፣ ሽባነትን፣ ዲዳነትን የሚያስወግድ እሳት፣ እሳት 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 እሳት፣ ኦቲዝምን የሚነቅል እሳት። አጠገባችሁ ላለው ሰው ጸልዩ። ሁሉ ሰው ይጸልይ። ክፈቱ አንደበታችሁ። ኪፕ ኦን ፕሬይንግ አሁን
Rabakatala badigala baradabashia. Lembrodosa pradialora. Hullu sovisal. Isat. Edamoroboshi kabasu. Shigitan. Menfes katalalu. Askademen. Beotachin. Batadarachin. አገልግሎታችን ላይ የተነገረውን ሟርትን ሰብራለን። ሰይጣን አይሳካልሽም ነው ያለው፣ ኢየሱስ ይሳካልሻል ይላል። ስለዚህ በየትኛው መንገድ በህይወታችን ላይ የተነገረ ንግርት ኔጌቲቭ ቃል እንዲሰበር ሁሉም ሰው ድምጹን አውጥቶ ይጸልያል። እኔ ስጠይቃችሁ በኢየሱስም ይያላችሁ ተቃወማላችሁ። የጭንገፋ መንፈስ፣ የጭንገፋ መንፈስ፣ የሞት መንፈስ፣ የሐዘን መንፈስ፣ የሐዘን መንፈስ፣ የግራ መጋባት መንፈስ፣ በር ሚዘጋ መንፈስ፣ በር ሚዘጋ መንፈስ፣ የሚያስደነግጥ መንፈስ፣ የሚያስደነግጥ መንፈስ፣ እድሜ የሚያሳጣ መንፈስ፣ እድሜ የሚያሳጥር መንፈስ፣ ትዳር የሚያፈርስ መንፈስ፣ ልጆች የሚበትን መንፈስ፣ የግብረ ሰዶማዊነት መንፈስ፣ የሌዝቢያንስነት መንፈስ፣ የውሸት መንፈስ፣ የደብተራ መንፈስ፣ የደብተራ መንፈስ፣ ያሰተኛው አስተማሪ መንፈስ፣ የ666 መንፈስ፣ ያሰተኛው ነብይ መንፈስ፣ የደብተራ መንፈስ፣ የቡዳ መንፈስ፣ ያቴቴ ጨሌ መንፈስ፣ ያቴቴ ጨሌ መንፈስ፣ የውቃቢ መንፈስ፣ የውቃቢ መንፈስ፣ ማጸላ የተቀመጠ መንፈስ፣ ጡትን ያዘ መንፈስ፣ አይን ላይ የተቀመጠ መንፈስ፣ ጸጉር ላይ የተቀመጠ መንፈስ፣ ጆሮ ላይ የተቀመጠ መንፈስ፣ በልብስ የተደገመ፣ በብር የተደገመ፣ በመጽሐፍ ላይ የተደገመ፣ በደብተር ላይ የተደገመ፣ የተወጋ ይሁን፣ የተወጋ ይሁን፣ የተወጋ ይሁን። ቀኝ እጃችሁን ሲያውጡት፣ እሳት በእነዚህ እጆች ላይ ይቀመጥ፣ እሳት በእነዚህ እጆች ላይ ይቀመጥ። አሜን። ጸጥ እንበላው። 10 ሰዎች አያሉ። እነዚህ 10 ሰዎች በላቸው ላይ በተነገረ ሟርት መስራት መማር ጤናማ ትዳር እንዳይመሩ በመናፍስት የታሰሩ ናቸው። እነዚህን ሰዎች ጌታ አሁን ነፃ ያወጣቸዋል። አንዷ እንዳታገባ ጤነኛ ትዳር እንዳይኖራት የተደገመባትና 1500 የመስተፋቅር መናፍስቶች ውስጧ ያሉ ሰይጣን ያሉ በብር በልብስ በስጦታ አቃ ተደግሞ ይገባባት እግዚአብሔር አሁን ካለበት ቦታ ይመታዋ። ሌላው ሰይጣን ደግሞ አያለው አቶልጂም ይላታል መንፈሱ ማጸኗ ላይ የተቀመጠ 15 የጭንገፋ መናፍስቶች ያደሩባት ሰይጣን ነው ይማዩ። እችንም ሴት እግዚአብሔር ነፃ ያወጣታ። ሌላ ደግሞ ሴት አለው በቡዳ መንፈስ የታሰረች ጭንቅላቷን ጸጉሯን ያዘ ጤና የከለከላት መንፈስ የቡዳ መንፈስ በ66 የቡዳ መናፍስቶች ተይዛ ያለች እግዚአብሔር ነፃ ያወጣታ። አጠገባቸው ያለውን ሰው ያዙን ጸልያለን። የወደቁትን ወደፊት አውጧቸው። ፍታት በኢየሱስ መስተፋቅር አውጧቸው። የጨዋችሁ ውጡ አውጧቸው። የቡዳ መንፈስ የቡዳ መንፈስ ተቃጠሉ በኢየሱስ። 3 ጊዜ አስጨንግፋታለሁ ይለኛል መንፈሱ። 4ኛም አስጨነግፋታለሁ ይለኛል ይጥላታል በኢየሱስ። ወጣ አውጡት ወጣ አውጡት ወደፊት በኢየሱስ ናውጣ አውጣቸው። ገና ነው ያዙ አጠገባቸው ያለው ሰው ጽን ጸሎት እየጸለይኩ እግዚአብሔር አንዳንዶቻችሁ ከህይወት አንጻር ንሳ እንድትገቡ ይናገራል። ከፍተኛ የሆነ ስውር ያጥያት ለምምድ ያለባችሁ ወጣቶች አዛውንቶች እግዚአብሔርን ማትፈሩ ሺሻ ምታጨሱ ምትጠጡ ምታመነዝሩ እግዚአብሔር ንሳ እንድትገቡ ይናገራችኋል። እከሌ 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 ብዬ ማውጣት ይችላል እግዚአብሔር ስለማያዋር ነው።
ስለዚህ ንሳ ግቡ አሁን እና ማንን ይያልኩ እንዳለ ግልጽ ነው አውጣቸው ናውጣ ናውጣ እንዴት ነህ ምን ልታረጋት ነው ምንድነው አላማ ምን ልታረጋት ነው ሊገላት ልትገላት ስንት ዘመን አብራት ተቀመጥክ ስንት ወለደች ጀምሮ እ 16 ሰዎች ነንኛ ጅግምት 16 ሰዎች አው ሳላ ያደረች 18 ስንት ሰው ነው የገደልከው ስንት ሰው አባቷን ገደልክ ሌላስ እናቷን ሌላስ ቤተሰባን በሙሉ ጨረስክ ጨርሳሃል አው አሁን እሷ ላይ ታቆማለህ ላይ ላይ ባለ ቅባት አዛለው 3 ጊዜ ጮህውጣ ቀጥል ሂድ አንድ ሁለት ለመጨረሻ ሂድ መስተፋቅር በፎቶዋ ላይ የተሰራ በስሟ ላይ የተሰራ የሱዳን ሀገር ድግምት አውጥቶ ወደፊት ሲበኔ በስተግራም ደግሞ አያለው የታሰረች ሴት በጌታ በኢየሱስ ክርስቶስም ካለህበት ጥላት ሂድ መስተፋቅር አውጥቶ ወደፊት ምሽጋቸው የፈረሰ ይሆን ምሽጋቸው የፈረሰ ይሆን ምሽጋቸው የፈረሰ ይሆን ምሽጋቸው የፈረሰ ይሆን በሚበላ ማስቲካ ተደግሞ ነው የተሰጣት መስተፋቅር የሱዳን ሀገር ድግምት ጉባኤውን ለማሰር ወደዚህ ጉባኤ የገባ ይጥላታል አሁን ሌላ ለዚች ሴት እየጸለይኩ አንድ ወንድ አያለሁ በደብተራ መንፈስ የታሰረ ጫት እየበሉ አስደግመው ያሰሩት በደብተራ መንፈስ እንዳይሰራ እንዳይማር ጤናማ ትዳር እንዳይኖር የታሰረ አምሮ የታዘ ወንድ ልጅ አለ ወንድ ልጅ አለ 12000 አጋንንቶች ናቸው ውስጥ ያሉት ያዞራዋል ያስጨንቀዋል ባለበት ቦታ ይወድቃል ከዛ አቆማለሁ ተደብቃ አትወጣ ና ተቃጠለው አውጧቸው ውጣ ውጣ አውጧቸው ተቃጠሉ ምሽጋቸው የፈረሰ ይሁን አውጡት አምጡት እሱ አንሱት እንጸልይለታለን ሄውና አውሬው ምን ልታደርገው ነው እ ክራስ ኮም ልትጨምበረ ምን ልታደርገው ነው ምን ልታደርገው ነበር እ ትቀናስ በልጮን እ ቀጣላስ በልተው ምንድነው አላማ ቀጥር ከብ አትችልም አትችልም ተቃጠል ተበላው ዛሬ ተበላው ተበላ ተደብቀ ምትሰራ ረጅም ዘመን የተደበቅ አንተ አውሬ አሁን 3 ጊዜ ጩሁን አውጣ ቀጥል ሂድ ሂድ ሄዳ ጊዜ የለኝ አንድ ቀጥል ለመጨረሻ ሂድ በኢየሱስ ጎ ጸልያለሁ ከእግር ጥፍሯ እስከ ራስ ጠጉሯ ሳጠራጠራለሁ 3 ጊዜ ጮህውጣ ሂድ ልቀቃት በሽተኛ ያደረካት ዘመኗን የበላህ አንተ አውሬ ልቀቃት ሂድ ትችለዋለህ እሳቱ አችለው በልጊዜ አልቋል 3 ጊዜ ጩሁን አውጣ ቀጥል ሂድ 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 አንድ ቀጥል ሁለት ለመጨረሻ ለጌታ ማነው ክብር የሚያመጣ አስቴ ክርስቶስን እሳት ጠራለው 3 ጊዜ ጩሁና ከውስጥ ወጣ ሂድ ሄዳ ሂድ ለመጨረሻ ለጌታ ደስ ያለው ክብር ያመጣል እስቲ ሲቆመን እንጸልይ የመጨረሻውን ጸሎት ይሄን ጸሎት ጸልዬ እግዚአብሔር ሰው እጠራዋለሁ ጆሮዬ አይሰማም አይኔ አያይም አጥንቴ ላይ ችግር አለ ምትሉ ለእናንተ ይሄን ጸሎት ጸልያለሁ ይሄን ጸሎት ልጸልይ እየተዘጋጀው እየመጣችሁ አንድ ትንቢት እናገራለሁ አገራዊ ትንቢት በኢትዮጵያ ላይ በራዊ ሀዘን ለማድረግ ሰይጣን ሰዎችን ተጠቅሞ በከፍተኛ ሁኔታ በረቀቀ መንገድ እየሰራ ነው ያለው ስለዚህ ይሄ ጉባኤ እንዲጸልይ በጌታ ፍቅር ጠይቃለሁ ይሄ ብቻ አይደለም በቁጥር ብዛት ሰዎች እንዲሞቱ የተቀነባበረ ቴሮሪዝም አክሽን አለ እግዚአብሔር ጣልቃ እንዲገባ ጸልዩ እስቲ ጉባኤው በኢየሱስም አይሆንም ይበል ድገሙና በሉት ሲለመጨረሻ
ሆነም እነዚህ ሰዎች እየመጡ እንደቆምን በሚያማቹ ቦታ ላይ እጃችሁን አኑሩና አጭር ጸሎት ጸልያለሁ። ጌታ 25 ሰዎች 25 ሰዎች 15 ወንዶች 10 ሴቶች ረጅም ጊዜ አልከፈት ያለ የተዘጋ ከበር ጋር በተገናኘ መልኩ ተስፋ ቆርጣችሁ የተዋችሁትን ጉዳይ ኢየሱስ ዛሬ ከፍቶታል። 50 ሰዎች ከመውለድ ጋር በተያዘ መልኩ ሴትና ወንዶች ችግር ያለባችሁ እግዚአብሔር አምላክ ችግራችሁን አንከባሎታ። ሁሉ ሰው ቆሞ የመጨረሻውን ጸሎት እንጸልይ። የተቀስኳችሁ ጆሮአችሁ የማይሰማ አይናችሁ ላይ ችግር ያለ ያጥንት ችግር ያለባችሁ ሰዎች ብቻ ቶሎ ብላችሁ ወደፊት ነው። ጉባኤው እንደዚህ ብለው ይጩ ተፈጸመ ብላችሁ ተናገሩ። ድገሙና በሉት። ተደጋጋሚ ጊዜ ያስጨነገፈሽ የዚህ ቤተክርስቲያን አባል ያልሆንሽ ጥቁር አንበሳ ሆስፒታል ምትሰሪ አንዲት ሴት በዚህ ጉባኤ መካከላለሽ ኢየሱስ ክርስቶስ ማህፀንሽን ፈውሶታ። የሚያማቹ ሰዎች በሚያማቹ ቦታ ላይ እጃችሁን አድርጉ። ጆሮአችሁ የማይሰማ ጆሮአችሁ ላይ እጃችሁን አድርጉ። ይሄ መጨረሻ ጸሎቴ ነው። ሃሌሉያ። ጆቻችሁን ዘርጉ እንጸልያለን። አማት ከሰባት አማት ባላይ አይሰማ። አዎ በኢየሱስም አሁን እንዲሰማ ተናግሬያለሁ። ኢየሱስም ሰምቷል። አሜን አሜን። የሚሰማውን ጆሮውን ይዝጉት። የሚሰማውን ያዙት። ከሰማ መልስ ይሰጡኛል። ኢየሱስ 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 ጌታ ያድናል ያድናል። ከየት ሰፈር ነው የመጡት? አዋሽ መልካ። ካዋሽ መልካ ስንት ጊዜ ነው አልሰማ ያሉት? አይሰማኛለሁ። አሁን ይሰማውታል። ስንት ጊዜ ነው ግን አልሰማ ያሉት? 6 አመት በላይ። ከ6 አመት በላይ ኢየሱስ ፈወሶት። ጌታ በርሶ አላማ አለ። አሜን። ወደ ጌታ አስገድዶላችሁ መልካም ነገር እግዚአብሔር ያደርጋል። አሜን። ጌታ ስለፈወሶት ምን ተሰማውት? አሜን። ምን ተሰማውት? ደስታ ተሰማው። ሲለጌታ ክብር እልልታ ጭብጨባና መጣለሁ። አሁን በሚያማቹ ቦታ እጃችሁን አኖሩ። አጭር ጸሎት። በኢየሱስ ስም ቀንበራችሁ ይሰበር። አሜን። በኢየሱስ ስም የሞት ጉልበት የተሰበረ ይሁን። አሜን። አንድ ሰው ዛቻ ስለደረሰብህ ያለህን ንብረት ሸጠህ አገር ለቀህ ልትወጣ ያለ ሰው አለ። ተደብቀህ ተቀምጣለህ እዚህ ውስጥ። ዛቻው እንገልሃለን ነው የሚለው። ግን ጌታ እንዲህ አለ፣ አገር ጥላት ወጣ ነገሩን ገልብጨዋለሁ በገዳዮች ፊት አለምልሜ አኖርሃለሁ ይላል። ይሄንን ሐሳብህን እንድትቀይር ጌታ ይናገራል። ቅርብ ጊዜ እግዚአብሔር የሚያረጋው ነገር አለ። በሚያማቹ ቦታ ላይ እጃችሁን አኑሩ። በኢየሱስም ፈውስ ይሁን። አሜን።